ናብሊስ የፈውስ ድምጽ እንደ ተቋም አለን ግን የለን ሁለት ሰዎች ስለ አንድ ችግር መፍትሄ ብለው የሚያስቡት ነገር ብነጋገር አንድ አይነት መፍትሄ አናመጣ አሁን የኛ ማህበረሰብ ህግ ላይ ወደ መንጠልጠል ይያደላ ነው ትራውማ ወይም ቀውስ ምን ማለት ነው እንዴት ነው ይሄ ቀውስ እየተወረሰም የሄደው የተፈጠረውም ነገር ያልተፈጠረውም ነገር ያልተፈጠረን ነገር እንደተፈጠረ አድርጎ ደግሞ በማውራት እንዴት ትውልድን የማቀወስ በተለያዩ ማህበራዊ ጉዳዮች ላይ ትኩረት ያደረገ አዲስ ፕሮግራም በሀገሬ ቴሌቪዥን 90% በላይ የሚሆነው ራሳቸውን የሚያጠፉ ሰዎች በዋናነት አንዱ መገለጫውም ራሱ ተስፋ መቁረጥ ነው ተስፋ መውጫ መንገድ ነው ተስፋ ትልቅ አሻጋሪ ነገር ነው በዚህ ታሪክ ውስጥ ያየሁት ያው የተስፋን ጉልበት ነው የትዳር ነጋሪዎች እነማን ናቸው አንዳንድ ጊዜ አባቶች ለቤቱ መንፈስ ይሆናሉ እኔ ነገሩኝን ጽፋለሁ ማመልከቻ ጽፌ እዚህ ላይ ፈርሙላችኋል አራት ገጽ ወረቀት ጽፎ ሴትዮዋን አስፈረማቸው ፍርድ ቤት ቀርቡና ሲነበብ እንዲያርጎኝ እንዲያለ ይሄን በድሬ ነበር እንዲያሉ ሴትዮዋ አሉ ዝርዝሩ ሲነበብ ናብሊስ የፈውስ ድምጽ